በአንዳንድ ሰዎች ላይ የማውጀው መልእክት 24 ሰዓት አይቆይም። በሰዓታት ልዩነት ይፈጸማል። በሰዓታት ልዩነት መጥቶ እጃቸው ውስጥ ይገባል። በሰዓታት ልዩነት መጥቶ ጓዳቸው ላይ ይበቅላል። በብዙ ጥያቄ ውስጥ ያለች ሴት ናት። ይሄ ቀን የሷ ቀን ነው አለ። አሜን። ይሄንን መልእክት እየተናገርኩ በሷ ፊት የማየው ተፈጸመ የሚል ነው። አሜን። ይሄንን ትንቢታዊ አዋጅ ለሷ እየተናገርኩ ተመሳሳይ ጉዳይ ያላችሁ ሰዎች የእናንተም ጉዳይ ተፈጸመ። አሜን። ለመሄድ ትፈልጋለች ጣላት እግሯን እየያዘ ወደ ኋላ፣ ለመውጣት ትፈልጋለች ጣላት በሯን እየዘጋ፣ በተደጋጋሚ ነገሯ እየጨነገፈ እየተበላሸ እየጨነገፈ ሁኔት ነው። መጨረሻ ላይ ጣላት መጥቶ ምንም ተስፋ እንደሌለሽ እንደምትሞች እየተናገረ ነው። አዎ። የሆነ ሰዓት ደግሞ መጥቶ ከእግርሽ ጥፍር ጀምሮ እስከ ራስሽ ድረስ ሰውነትሽን በሙሉ የሚቆጣጠር የሚያጨናንቅ ነገር አየሁ። አዎ፣ እውነት ነው። በበሽታ ትመታ ተብሎ የተሰራ የጠላት መሳሪያ አየሁ። እዚህ ቤት እያወጀን ጠላት የሰራው መሳሪያ ተሰበረ። አሜን። አንቺ ስትወርቅ ለመሳቅ በተዘጋጁት ላይ አንቺ ትስቂያለሽ። አሜን። በእናንተ መውደቅ ጠላት መሳቅ አይችልም። አሜን። እድል ፈንታ የለውም። ከዛር ተከትሎ የመጣ የቆየ መርገማ ያለው ይሄንን መርገም እግዚአብሔር ሰብራለሁ አለኝ። አሜን። ሰብር በይ። ለብዙዎች በር ትሆኛለሽ። አሜን። አዲስ ቁልፍ ከሰማይ መጥቶ እጅሽ ላይ ሲቀመጣ አየሁ። አሜን። ከዛሬ በኋላ በር አይዘጋ። አሜን። በሷ ላይ ለብዙ ዘመን የሰለጠነ ክሳራ ወደ ሟርተኞች ይዞራል። አሜን። ሟርተኞች ጋር የተያዘውን በረከት፣ መተተኞች ጋር የተያዘውን በረከት በፍጥነት እንዲመጣ አዛለሁ። መጥቶ እጃችሁ ውስጥ እንዲገባ አዛለሁ። እናንተ ቤት ውስጥ ከፍተኛ መለያየት የሚፈጥር ቋንቋችሁን የሚያደበላልቅ መንፈስ አያለ። እውነት ነው። እህት ከእህት ጋር፣ ወንድም ከወንድም ጋር በጣም መግባባት አይችልም። አንቺን ደግሞ አደገኛ የሚቃወም መንፈስ በአንድ እህትሽ ላይ አያለው። መሰረት። አዎ፣ እውነት ነው። እሷ በጌታ ከሆንኩ በኋላ ትቃወመኛለች። በጣም በጣም። እኔ ጸልይላታለሁ፣ እሷ ግን ሁሌ እንደሰደበችኝ እንደተቃወመች ትቃወማለች። አዎ፣ በጣም። ማን ትባላለች? መሰረት። ይህችን ሴት የሚቃወመውን ከመሰረት ጀርባ ያለውን መንፈስ መታው። አንቺ ብርሃን ሆነሽ ገና ብዙዎችን ታድኛለሽ። አሜን። እየተቃወሙት ትበልጫለሽ። አሜን። ድሃ ትመስያለሽ ግን ብዙዎችን ገና ባለጠጋ ታደርጊያለሽ። አሜን። ደካማ ትመስያለሽ ግን ከአንቺ ጋር ያለው እግዚአብሔር ኃይለኛ ነው። አሜን። የናቁሽ ሁሉ መጥቶ እግርሽ ስር ይወድቃል። አሜን። ያንቺ እዚህ መገኘት የእህቶችሽን የወንድሞችሽን ጉዳይ ያስተካክላል። አሜን። አሜን። አንድ ሰው ለአገሩ በረከትና መፍትሄ ሆኖ ይሄዳል። አሜን። ማን ነው እሱ? ከእኩለ ሌሊት በኋላ እንደዚህ የሚያነቃ የሚያስደነግጥ እና ተነሽ ብሎ እንደ ሰው ነክቶ የሚቀሰቅስ ነገር ታውቂያለሽ? ይቀሰቅሰኛል ግን እጸልያለሁኝ። ይሄ የሚመጣው ወደ መቃብር ይዟት ለመሄድ የሚፈልግ ከመቃብር የሚላክ የሞት መንፈስ ነው። እግዚአብሔር አምላክ ግን እንደዚህ አለ፣ ይህንን መልእክተኛ መትቸዋለሁ አለ። ከመቃብር ሰፈር የሚመጣ የሞት መልእክተኛ ተመቷል አለኝ። እናትሽ ሞታለች? ሞታለች፣ ከአራት ዓመት በፊት። ጠይም ነበረች? አዎ። በላይ ልበላት? አዎ፣ በላይ ነች። ብኖሶ የቤተሰቦቻችሁን ጉልበት እየተከተለ የሚበላ ነገራችሁን የሚያበላሽ በጭንገፋ የሚመታ አጋንንታዊ ኃይል ከዛሬ አያልፍም፣ ከዛሬ አያልፍም። እኔ የሚያምን ሰው ካለ ማወጅ ፈልጋለሁ። ከዛሬ አያልፍም። በእናንተና በጭንገፋ መሃል ልዩነት ይሆናል። በእናንተና በሞት መሃል ልዩነት ይሆናል። ልዩነት ይሆናል። እግዚአብሔር የሚናገረኝን ድምፅ ነው የምናገረው። ለዚች ሴት ነገሯን በአዲስ ምዕራፍ ጀምሬያለሁ አለ። ይህንን ቀን ለምልክት ያዥ። በልብ ያልታሰበ፣ በጆሮ ያልተሰማ፣ በአይን ያልታየ አዲስ ነገር ይሆናል። አሜን። ለምስክርነት ወደዚህ ስፍራ ስትመጣ ያለው የምስክርነት ቀኗ አጭር ነው ይለኛል እግዚአብሔር። አስደናቂ ምስክርነት ቤታችሁ ውስጥ ይሆናል። ነቢይ መኪና ትገዛለህ ስል የመኪና ገንዘብ አይደለም የሚሰጠው፣ የመኪና ቃል ነው የሚሰጠው። ቤት ትሰራለህ ስል G+3 የሚያሰራ ገንዘብ በካሽ ወይ በቼክ ሳይሆን በቃል አማካኝነት ይሰጣል። ዛሬ ለብዙ ሰዎች መኪና፣ ቤት፣ የምትፈልጉትን ነገር ሁሉ በቃል ሰጣለሁ። እጅሽ ውስጥ ለማስገባት ታግለሽ ታግለሽ እምቢ ያለ ነገር አየሁ። ብቻሽ ሞከርሽ እምቢ ያለ፣ ከሰው ጋር ሞከርሽ እምቢ ያለ። አሁን ከዚህ በኋላ አለ እግዚአብሔር አንቺ በተውሽ ሰዓት ራሱ መጥቶ እጅሽ ውስጥ ይገባል። አሜን።
በሷ ስም ይገባል አሜን በሰው ለምን ተላላው መንገደ ለምን ተዘጋ ያቄ በጥያቄ ግራ ተጋብተሻል እነት ነው ከዛሬ ጀምሮ ከምስጋና አሜን ወደ ምስጋና አሜን ከክብር አሜን ወደ ክብር አሜን የእግዚአብሔርን ድንቅ ሥራ ለማየት ከሩቅ አገር ሰዎች ወደ እናንተ ቤት ይመጣሉ አሜን በስሙዋ የሚያልቅ ነገር አለ አለ አሜን እስኪ አንድ አበበች በሏት ክራይስት አርሚ ኢንተርናሽናል ቸርች ውስጥ ሆኜ በዚህ ስም ተዘክቶ የቆየውን ነገር ከፈትኩ አሜን ያመነ ሰው ካለ በአበበች ምክንያት እዚህ ቸርች ለሚገኙ ሁሉ አውጃለሁ አሜን በአበበች ምክንያት በአበበች ምክንያት እዚህ አዳራሽ ውስጥ ለሚገኙ ሰዎች ሁሉ አውጃለሁ አሜን የሷ እንደ ተከፈተ የናንተም ተከፈተ አሜን የሷም እንደሆነ የናንተም ሆነ አሜን የሷ እንደ ተፈጸመ የናንተም ተፈጸመ አሜን